ታይቱም ላይ ተምኔም ላይ እንዳያችሁት እንግዲህ የገና ስጦታ ሽልማት ጊቫዌይ ዘንላችሁ መተናል። ያው ለእናንተ ማረው ነገር የለም። በዚህ የገና ጊቫዌይ ላይ በሁለት ቻሌንጆች እስከ 65000 ብር ድረስ የሚያወጡ ቫልዩ ያላቸው ስጦታዎችን ይዘን የመጣ ነው። ሁለቱም ቻሌንጆች እንግዲህ የራሳቸው የሆኑ ህጎች አሏቸው። አሁን የቪዲዮ የሚሰራበት ሰዓት ላይ አራውንድ 70k ወይም ወደ 70000 አካባቢ ሰብስክራይበሮች አሉ። እንደኛ እቅድ እንግዲህ እስከ ጥር መጨረሻ ድረስ 100000 ሰብስክራይበር ለመግባት እናስባለን። ስለዚህ ያው ቻሌንጆቹም ከእቅዳችን ጋር የተያያዙ ናቸው ማለት ነው። የመጀመሪያው ቻሌንጅ ላይ እንግዲህ 20 ሰዎች ተሸላሚ የሚሆኑበት ቻሌንጅ ነው። ሁለተኛው ቻሌንጅ ደግሞ ስፔሻል ቻሌንጅ ነው። ለአንድ ሰው ብቻ ነው ዊነር የሚሆነው። በዚህ ቻናል ላይ እንግዲህ በጣም ብዙ ሰዎች ተጠቅመዋል። በጣም ብዙ ሰዎች ስራዎችን ማግኘት ችለዋል። እንደዚህ አይነት ኮሜንቶች፣ እንደዚህ አይነት ሜሴጆች በጣም የተለመዱ ናቸው። ሌሎችም ሰዎች ደግሞ በዚህ ነገር መጠቀም ስላለባቸው ነው ይህንም ቻሌንጅ ያዘጋጀ ነው። በመጀመሪያው ቻሌንጅ ላይ 20 ሰዎች ተሸላሚ ይሆናሉ። በዚህ ቻሌንጅ ላይ ለመሳተፍ 5 ነገሮችን ብቻ ማድረግ ነው ከእናንተ የሚጠበቀው። የመጀመሪያው የዚህን ቻናል ኢትዮበርስ ቻናልን ሰብስክራይብ ማድረግ፣ ሁለተኛው የማይክ አንስክሪፕትድን ዩቲዩብ ቻናል ሰብስክራይብ ማድረግ፣ ሶስተኛው የኢትዮበርስ ቲክቶክ ቻናልን ፎሎ ማድረግ፣ አራተኛው የኢትዮበርስ ኦፊሻል ኢንስታግራም ፔጅን ፎሎ ማድረግ፣ አምስተኛው ደግሞ የቴሌግራም ቻናላችንን ፎሎ ማድረግ። እነዚህን ፔጆች እያንዳንዳቸው ሊንካቸውን ዲስክሪፕሽን ላይ እናስቀምጥላችኋለን። እነዚህን 5 ነገሮች ካደረጋችሁ በኋላ ይሄው ቪዲዮ እዚሁ ዩቲዩበርስ ፔጅ ላይ የማይክ አንስክሪፕትድ ፔጅ ላይ እንዲሁም ደግሞ የቲክቶክ ፔጃችን ላይ ፖስት ይደረጋል። ስለዚህ እያንዳንዱ ስር ገብታችሁ ደን ብላችሁ መጻፋችሁ እንዳትረሱ፣ ምክንያቱም ከሁሉም ላይ ነው እጣው የምናወጣው። እነዚህ ነገሮች ካደረጋችሁ በኋላ ስክሪንሻት መያዝ እንዳትረሱ። እያንዳንዱ ፔጆች ላይ ፎሎ ካረጋችሁ ወይም ሰብስክራይብ ካረጋችሁ በኋላ ስክሪንሻት መያዝ እንዳትረሱ፣ ምክንያቱም እጣው ቢወጣላችሁና ሽልማቱ ቢደርሳችሁ ያንን ነገር እንዳደረጋችሁ ልናረጋግጥ የምንችለው በዛ መንገድ ብቻ ስለሆነ። ሁለተኛው ቻሌንጅ ደግሞ ስፔሻል ቻሌንጅ ነው። ለአንድ ሰው ብቻ የ5000 ብር ሽልማት የሚያገኝበት ነው። በዚህ ቻሌንጅ ላይ ማድረግ የሚጠበቅባችሁ ነገር ምንድነው? ይሄንን ቻናል ለብዙ ሰዎች ሼር አድርጋችሁ ሰብስክራይብ ማስደረግ ነው። ስለዚህ ብዙ ሰዎችን ይሄንን ቻናል ሰብስክራይብ ያስደረገ ሰው የዚህ ቻሌንጅ አሸናፊ ይሆናል። እዚህ ጋርም ሰብስክራይብ ስታስደርጉ እያንዳንዱ ሰብስክሪፕሽን ስክሪንሻት ማድረግ እንዳትረሱ። እጣው በሚወጣበት ቀን ላይ በጣም ብዙ ሰብስክራይብ ያስደረገው ሰው አሸናፊ ይሆናል ማለት ነው። የቻሌንጆቹ ሽልማቶች የመጀመሪያው ቻሌንጅ ለ20 ሰዎች የሚወጣ እጣ ነው። ለ10ዎቹ የቪዲዮ መስሪያ ሚዲያ ኪት፣ ይሄንን እንግዲህ አስመርጣናችሁ ነበር በፖል የመረጣችሁት ምርጫ ነው። እንዲሁም ደግሞ ለ10 ሰዎች የያንግ ሚሊዮነርስ አካዳሚ ላይ የተዘጋጁ ፕሮግራሞች ውስጥ የመረጣችሁትን ወስዳችሁ ስኮላርሺፕ ማግኘት ወይም በነፃ እዛ ላይ መሳተፍ ነው። ያ ሁለተኛው ቻሌንጅ ደግሞ ለአንድ አሸናፊ ሰው የ5000 ብር ሽልማት ነው የሚሆነው። በጣም የሚመጣበት ቀን ጥር 11 የጥምቀት ቀን ማታ 1 ሰዓት ላይ በማይክ አንስክሪፕትድ ቻናል ላይቭ ነው የሚተላለፈው። በዚህ ገና ስጦታ ሽልማት ጊቫዌይ ላይ ለመሳተፍ ሁላችሁም በደንብ አድርጋችሁ ይሄን ቻናል ሰዎች ሰብስክራይብ እንዲያደርጉ ይሄን ቻናል በጣም የተጠቀማችሁባቸውን ቪዲዮዎች ደግሞ ለሰዎች ሼር ያደረጋችሁ እነሱም እንዲጠቀሙ ብታረጉ በጣም ደስ ይለናል። ለሁላችሁም ከወዲሁ መልካም የገና በዓል እንዲሁም ደግሞ የጥምቀት በዓል እንዲሆንላችሁ እንመኛለን።